ስለ አንድ ታዳጊ ወጣት እና የፈጠራ ሙያው ማሳያችሁ ማስተዋወቃችሁ ይሆናል ማለት ነው። አብራችሁኝ ነው። ሰላም ውድ የኢትዮ ቴክ ዩቲዩብ ቻናላችን ቤተሰቦች እንደምን ዋላችሁ? ሁሉ አማን፣ ሁሉ ሰላም፣ እግዚአብሔር ይመስገን። እኛ በጣም ደህና ነኝ። ለማታውቁኝ አዲስ ለሆናችሁ እኔ ፋኑኤል እባላለሁኝ። ይህ ደግሞ የምትመለከቱት ኢትዮ ቴክ ዩቲዩብ ቻናላችን ነው ማለት ነው። በዚህ በቻናላችን እንግዲህ አዝናኝ በሆነ መልኩ ስለተለያዩ የሳይንስና የቴክኖሎጂ መረጃዎች የምንወያይ ይሆናል ማለት ነው። እንግዲህ ለዛሬ ደግሞ ይዤላችሁ የመጣሁት ስለ አንድ ታዳጊ ወጣት እና የፈጠራ ሙያው ማሳያችሁ ማስተዋወቃችሁ ይሆናል ማለት ነው። አብራችሁኝ ነው። ይህ ወጣት እንግዲህ ልዑል ሰገድ ይልማ የሚባል ወጣት ተማሪ ሲሆን የ9ኛ ክፍል ተማሪ ነው። ትውልዱም እድገቱም እንግዲህ በአዳማ ከተማ እንደሆነ ተነግሮለታል ማለት ነው። ከዚህ በፊት የነበረውን በካልቸራችንም የነበረውን ማለት ነው የቡና አጥቦ እስከ መጨረሻው ድረስ ተፈልቶ እስከ መጠጣት ድረስ ያለውን ፕሮሰስ እንግዲህ ሙሉ በሙሉ በሚባል ደረጃ ያቀለለ የቴክኖሎጂ ፈጠራ ውጤት ባለቤት ነው ማለት ነው። የልዑል ሰገድ ይልማ በጣም በሚያስደንቅ ሁኔታ 9ኛ ክፍል ተማሪ ነው ብያችኋለሁ። በዚህ እድሜው እንግዲህ ይህን አይነት ስራዎች መስራቱ እጅግ ሊያስመሰግነውና ሊያስወድደው የሚችል ወጣት ነው። ቡናን ከማጠብ ጀምሮ እስከ መጨረሻው አፍልቶ እስከ መጠጣት ድረስ ሙሉ ፕሮሰሱን የሚያስኬደውን የፈጠራ ውጤቱን ከዚህ ቪዲዮ እንድትመለከቱት ጋበዝኳችሁ። አብራችሁኝ ነው። የቡና ማሽን ነው ማለትም ከማጠብ እስከ ማፍላት ድረስ እንትን የሚልልን ነው። አሁን እዚህ ጋር እንደምታዩት ቡናውን መጀመሪያ እዚህ ውስጥ ነው እንጨምረው። ይሄ የሚከፈትና የሚዘጋ ሲሆን እዚህ ጋር ቡናውንና ውሃን እንጨምራለን። ከዛ እዚህ ጋር ኦን ኦፍ አለው። ይሄን ቡናውን ከጨመርን በኋላ በመክደን ይቺን ኦን ኦፍ በምንጫርበት ሰዓት ይሽከረከራል። በሚሽከረከርበት ሰዓት ደግሞ ቡናውን እንዲታጠብ ያደርግልናል ማለት ነው። ቡናው ከታጠበ በኋላ እዚች ጋር ማጥለያ ያለችው በማጥለያ በሚሄድበት ሰዓት የቆሸሸዋ ወደዚህ ነው ይገባል ማለት ነው። ወደዚህ ነው ከገባ በኋላ የቆሸሸዋ እንዳለ ሃይላንድ ውስጥ ተራቀምልናል። ከዛ እንትን ካለ በኋላ ቡናው በዚህ አማካኝነት ወደ መቆያ ክፍል ይገባል። እዚህ ጋር ኦን ኦፍ አለው፣ ይበራል፣ ጠፋል። እቺን በእንትን በምንልበት ሰዓት እዚህ ውስጥ ቡናው ከገባ በኋላ የስቶቭ ነው ይቆለዋል ማለት ነው። ከቆሎ በኋላ በዚህ አማካኝነት እቺን በመክፈት ቡናውን የተቆለውን ቡና ወደዚህ እንከተዋለን ማለት ነው። ወደዚህ ከገባ በኋላ እዚህ ጋር ኦን ኦፍ አለው። እነዚህ ኦን ኦፍ በምናበራበት ሰዓት ዲናሞ ይሽከረከራል። ዲናሞ በሚሽከረከርበት ሰዓት ደግሞ ቡናው እንዲፈጭልን ያደርጋል ማለት ነው። ከተፈጨ በኋላ ወደዚህኛው እንትን በምንልበት ሰዓት በዚህ ቱቦ አማካኝነት ወደ ማፊያ ክፍል ይገባል። ከዛ እቺን ኦን ኦፍ አለው። ይሄ ኦን ኦፍ እንትን በሚልበት ሰዓት ይግላል። ብረቶች አሉት፣ ውስጡ ያሉት ብረቶች ይግላሉ። ብረቶቹ በሚግሉበት ሰዓት ደግሞ ውሃውን ያፈላልናል ማለት ነው። ውሃውን ካፈላልን በኋላ ቡናው በሚጨመርበት ሰዓት ፓውደሩ ሲገባ እንትኑ ቡናው እንዲፈላ ያደርግልናል ማለት ነው። ከፈላ በኋላ በዚህች አማካኝነት ቡናውን ቀርተን መጠጣት እንችላለን ማለት ነው። አንደኛ ነገር አሁን ለምሳሌ ይሄ ነገር አሁን ለምሳሌ ቡና ሲጠጡ ምናምን አዛውንት ሊሆኑ ይችላሉ፣ ወይም ቤተሰብ ቤት ውስጥ እንኳን በምናይበት ሰዓት አሁን ለምሳሌ አዛውንት ተነስተው እሳት ማቀጣጠል ምናምን ሌሎችን ስራ ለመተግበር አይመቻቸውም። ግን ይሄ ማሽን ካለ በቀላሉ እነሱ መቆጣጠር ብቻ ነው እንትን የሚልባቸው። ሌላኛው ነገር ደግሞ ቤት ውስጥ አሁን ለምሳሌ እናት አባት ምናምን ቡና አፍላ ምናምን ሲሉ ያ ነገር እሳት ለማቀጣጠል ምናምን ስታስቡ በጣም ይከብዳል እና ያንን ነገር በቀላሉ ነገር ይሰራ ተብሎ የተሰራ ነው ማለት ነው። እንትኑን የሰሯቸው አሁን ለምሳሌ ወዳደቁ እቃዎች ነው ሁሉንም ነገር የሰሯቸው። ግን ዋጋዎቹ አሁን ለምሳሌ እኔ ያወጣሁት እስከ 200 ቢያንስ 150 ምናምን አውጥቼበታለሁ ለዚህ ስራ ማለት ነው። የገዛውም ጊዜ የፈጀውም ጊዜ ቢያንስ 3 ሳምንት ምናምን ፈይቶብኛል ይሄን ስራ ለመስራት ማለት ነው። ገበያ ላይ ቢወጣ ደግሞ በማህበረሰቡ በሚያመጣጥኑ ዋጋ መሸጥ ይቻላል ማለት ነው። ለምሳሌ የመስተካከል አለበት ይሄ ነገር ወደ ገበያ ሲገባ ማስተካከላቸው አንዳንድ ነገሮች አሉ ብለህ ታስባለህ? እቃዎቹ ኦሪጂናል መሆን አለባቸው። አሁን ለምሳሌ እዚህ ጋር የተጠቀሙት ፕላስቲክ ነው። ፕላስቲኩ ደግሞ እንትን በሚልበት ሰዓት በዚህ ሙቀት ይገባዋል። ሙቀት በሚገባበት ሰዓት ደግሞ እንትን ሊቀልጥ ይችላል ማለት ነው። ሊቀልጥ ስለሚችል እነዚህ በኖርማል እቃ
አርገናቸው እንትን ገበያ ላይ ማስቀረብ እንችላለን ማለት ነው። በዛ መንገድ ማሻሻያ ተደርጎላቸው ወደ ገበያ መቅረብ ይችላሉ ማለት ነው። በዛ መንገድ ትላልቅ ሰዎች ምናምን እንትን በሚሉበት ሰዓት ፕሮጀክቱ ለህብረተሰቡ አስፈላጊ ከሆነ ወደ እነሱ እንትን ብለውን ባለሀብቶች ወደ እነሱ እንትን ብለውን ይህንን ፕሮጀክት ወደ ኖርማል አድርገነው ለማህበረሰብ ወይም ለሀገራችን እንትን ማበርከት እንድንችል ማለት ነው። በዛ እንትን ቢተባበሩ እንግዲህ እንደተመለከታችሁት ነው ውድ ኢትዮቴክ ዩቲዩብ ቻናላችን ቤተሰቦች ልዑል ሰገድ ይልማ በጣም የሚያስገርም ታዳጊ ወጣት ነው። እንደተመለከታችሁት እንግዲህ ከተለያዩ ፕላስቲክ እና ዲናሞዎችን በመጠቀም እንዲሁም የተለያዩ ብረቶችን ኦን ኦፍ ስዊቾችን በመጠቀም እንደዚህ አይነት በጣም የሚያስመሰግንና ጥሩ ጭንቅላት እንዳለው የሚያሳይ የፈጠራ ውጤቱን እንግዲህ ያሳየበት ሁኔታ ነው ያለው። እንደተመለከታችሁት በጣም አሜዚንግ የሆነ ነገር ነው። እኔ መጀመሪያ ጊዜ ቪዲዮውን ሳየው በጣም ነው የወደድኩት፣ በጣም ያደነቅኩት። እንግዲህ ይህን የመሰለ ልጅ እቃዎቹን እንደተመለከታችሁት ከፕላስቲክ ነው አብዛኞቹ ነገሮች የተሰሩት። ነገር ግን እነኚህ ነገሮች ልጁም ሲናገር እንደሰማችሁት ከፕላስቲክ ከመሆኑ የተነሳ በጣም ኦቨርሂት ወይም ከፍተኛ ሙቀት በሚመጣ ጊዜ እነኚህ እቃዎች ዲዩሬብል ሆነው ወይም በዘላቂ ቆይታ የማገልገላቸው ነገር ጥያቄ ውስጥ የሚገባ ስለሆነ ትንሽዬ ኢንቨስትመንት ቢያገኝ ወይም ደግሞ የሚረዳው ባለሀብቶች ቢገኙ በተሻለ ሁኔታ ይህንን ማሽን ወይም ይህንን የፈጠራ ውጤቱን ማለት ነው በጣም በትልቅ ደረጃ ማድረስ የሚችል ወጣት እንደሆነ ነው የተረዳ ነው ማለት ነው። እንግዲህ በተመሳሳይ በዚህ በኢትዮቴክ ዩቲዩብ ቻናላችን ከዚህ ቀደም ከተላለፉት ፕሮግራሞች መካከል ሁላችሁም የወደዳችሁት 27 የፈጠራ ውጤቶች ባለቤት ኢዘዲን ካሚልን ታስታውሱታላችሁ። ሁላችሁም በጣም የሚገርም ወጣት ነበር። ዶክተር አብይ ሳይቀር የተሸለመ ወጣት ነበር ማለት ነው። ከሱም ውጭ እንግዲህ በዚሁ በቻናላችን ያስተላለፍናቸው መካከል ለመጥቀስ ያህል ዶክተር ዘቢብ የኑስ የአዲግራት ዩኒቨርሲቲ መምህር ስትሆን እንግዲህ ታስታውሷታላችሁ። ከበለስ ፍሬዎች ኃይል ማመንጨት የሚያስችል አይነት ፕሮጀክትን በመስራት እንግዲህ ከፍተኛ $1 ሚሊዮን የተሸለመች እህታችን። ከዛም ውጭ እንደገና የጋምቤላ ወጣት ቶርፓት ናይሪክ ጎር በጣም በአስደናቂ ሁኔታ ከደም ንክኪ ውጭ የሆነ የወባ በሽታ መመርመሪያ መሳሪያ የሰራ አስደናቂ ወጣት ነው። ከዛም ውጭ እንደገና በአህጉራችን ደረጃ ደግሞ በዚሁ በኢትዮቴክ ዩቲዩብ ቻናላችን የተቃኘ የደቡብ አፍሪካ ወጣቶች ከራሳቸው ከዜሮ ተነስተው የሰሩትንም አውሮፕላን አሳይተናችሁ ነበር ከዚህ በፊት ማለት ነው። እንግዲህ እንደዚህ አይነት የፈጠራ ባለሙያዎችን ማበረታታት የምንችለው እኛ ዜጎች ነንና በርቱ፣ ጎብዙ በማለት እንግዲህ ችግር ፈቺ ስራዎቻቸውን ወደፊት ገፍተውበት የተሻለ አውትፑት የተሻለ ሊታይ የሚችል ነገር መስራት ይችላሉና እነኚህ ወጣቶች ማበረታታት ይገባናል። ከዚህ በፊትም ካቀረብንላችሁ ፕሮግራሙን ተነሳችሁ ከዚህም ወጣት እንግዲህ ልዑል ሰገድ ይልማ የሰራውን ነገር ከምትመለከቱት አንጻር በጣም ብዙ ፈጠራ ባለሙያዎች እንዳሉ ኢትዮጵያ ውስጥ እውን ነው ማለት ነው። ስለዚህ ይህንን ደግሞ የፈጠራ ፍላጎታቸውን ህልማቸውን በመርዳት ወደ ተሻለ ደረጃ እንዲደርሱ ማድረግ እንዲሁም ደግሞ ችግር ፈቺ የሆኑ ነገሮችን ፕሮዳክቶችን ለገበያ በማቅረብ እንደገና ችግሮችን ይዝሉ መቅረፍ እንደሚቻል ያስተምሩናል ማለት ነው። ለተከታተላችሁ አብራችሁ የነበራችሁ እጅግ አመሰግናለሁ። ባካችሁ ላይክ፣ ኮሜንት፣ ሰብስክራይብ በማድረግ ቻናላችንን እንድታበረቱት እጠይቃችኋለሁ። ስለነበረን ቆይታ አመሰግናለሁ። ቻው፣ ይመቻችሁ።